ኢትዮ ቢትኮይን ቻናል መጣችሁ። በዚህ ቻናል አሪፍ አሪፍ ብር የምናገኝባቸውን መንገዶች አሳያችኋለሁ። እነዚህን ብር የምናገኝባቸውን መንገድ ማወቅ ከፈለጋችሁ ሰብስክራይብ ማድረግ አትርሱ። እና ዛሬ ቪዲዮ ላይ ማሳያችሁ እንዴት ከፔፓል ላይ የሰራነውን ብር የምንቀበልበት መንገድ ነው። ፔፓል ላይ ብር ምናምን አሰራሩ ካልገባችሁ ፊለፊት የምታዩትን ቪዲዮ ከፍታችሁ እንትን ማድረግ ማወቅ ትችላላችሁ። እና አሁን አዲስ ታብት ከፍቱና በቀላሉ መሰረቻው ቦታ ላይ ዙም ብላችሁ ሰርች ታደርጋላችሁ። ዙም ስትሉ ዜድ ሳይሆን ኤክስ ነው፣ ኤክስ ኦ ኦ ኤም ብላችሁ ነው ሰርች የምታደርጉት። ከዛ ፊለፊትም ይመጣላችሁን እንትን ሊንክ ከላይ ሴንድ መኒ ኦንላይን የሚለውን ትነኩታላችሁ። ከዛ እንደዚህ ስክሪኑ ላይ እንደምታዩት ያመጣላችኋል። ከዛ ወደ ታች ታወርዱትና ወይ ሪሎድ የሚለውን ትነኩታላችሁ። ከዛ ሀገር ያስመርጣችኋል። ኢትዮጵያ ሀገራችን የታለችችሁት ሀገራችን ተገኝታለች። ከዛ ኢትዮጵያ የሚለው ላይ ትመርጡና እንደዚህ ያመጣላችሁ። ሎጊን ትሉታላችሁ። እዚህ ጋር ሎጊን የምትሉት በፔፓል አካውንታችሁ ነው። የፔፓል አካውንት ከሌላችሁ ደግሞ ከዚህ በፊት ያለውን ቪዲዮ እንዴት ፔፓል አድርገን እንደምንከፍት ኢትዮጵያ ውስጥ ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ። ያንን ቪዲዮ ካላያችሁም የምትጠቀሙት ነገር ስለሌለ ይሄን ቪዲዮ አቁማችሁ ወደዛኛው ቪዲዮ መሄድ አለባችሁ። እና ደግሞ ብሩን ከየት እንደምታመጡት ካላወቃችሁ ደግሞ ከሱ ጎን አምስት አፕሊኬሽኖች ብር የምንሰራባቸው የሚል አለ። ከነሱ ውስጥ አሉ አሪፍ አሪፍ አፕሊኬሽኖች ብዙ ብር የሚያስገኙን፣ እዛ ቪዲዮ ላይ ሄዳችሁ ማየት ትችላላችሁ። ካልሆነ ደግሞ ወደፊት አሪፍ አሪፍ እለቅላችኋለሁ። እና ሎጊን በፔፓል አካውንታችሁ ሎግ ታደርጋላችሁ። ካስገባችሁ በኋላ ሎጊን ብያለሁ እኔ። ሴኩሪቲ ቻሌንጅ ይላችኋል። ይሄ እንትን ረቦት መሆናችሁንና ለመሆናችሁን አሁን ይሄ ነገር ካለ ከሀከር አታክ ተጠብቋል ማለት ነው አካውንታችሁ። እንደዚህ ሲኖር አትሰላችሁ፣ የእናንተን አካውንት ከሀከሮች ለመከላከል ነው። እና እንደዚህ ቬሪፋይ ታደርጋላችሁ። ከዛ እንደዚህ ካመጣ በኋላ በራሱ ሎድ አድርጎ ወደ ዌብሳይት ይወስደናል። ኦኬ ሎድ እያደረገ ነው፣ ትንሽ ኮኔክሽኑ አዝግ ነው። ከዛ እንደዚህ ያመጣላችኋል ማለት ነው። ከዛ ከላይ ዌልካም ዮሴፍ ይሉታል። ሴንድ መኒቱ የሚለው ጋር ቹዝ ካንትሪ ትሉታላችሁ። ካንትሪ ኢትዮጵያ አለች እዚህ ጋር ትንሹ ላይ ከፋችሁት ኢትዮጵያን ትነካላችሁ። ከዛ ኢትዮጵያን ስነኩ ራሱ ያመጣላችኋል ምን ያህል ብር መላክ እንደፈለጋችሁ ምናምን። በዚሁ ዌብሳይት ላይ መላክ የምችሉ ዝቅተኛ $11 ነው። እና ደግሞ ለትራንስክሪፕሽን ፊ $3 ይወስድባቸዋል። ማለት ከዛ የሚላክበት የሆነ ለደላላ ምንከፍለዋላ እንደዛ። እዚህም ላይ እዚህ ዌብሳይት ላይ $3 መክፈል ይኖርብናል። እንደዚህ ሪሲቪንግ ኦፕሽን ላይ የሚለው ላይ ባንክ ዲፖዚት የሚለው ላይ ትገባላችሁ። ከዛ እዚህ ጋር 14 ነምበር አካውንት ነምበር 14 ዲጂት ያለው የአካውንት ነምበራችሁን አስገቡ ይላል። ቆይስቲ ቡኬ የት ነው ፈልጌ ቀይሽ መጣ አግኝቼዋለሁ። 013 ምናምን ብላችሁ እዚህ ጋር አካውንት ነምበራችሁን ትጽፋላችሁ። አንዴ ልጻፈው። ከጻፋችሁ በኋላ ከጨረሳችሁ በኋላ ኮንቲኒው የሚለውን ትነካላችሁ። ኦኬ ነክታችኋል። ትንሽ ሎድ እስኪያደርግ ትጠብቁታላችሁ። ከዛ ስማችሁ ምናምን እዚህ ጋር ያለውን የምታስገቡት ማለት ነው። የራሳችሁን ስም ሳይሆን የተቀበዩን ስም ነው። አሁን በራሳችሁ አካውንት ከሆነ የምታወጡት እዚህ ጋር ማስገባት ያለባችሁ የራሳችሁን ስም ነው። ደግሞ ከፔፓል አካውንታችሁ ወደ ኢትዮጵያ ላለ ሰው የምትልኩት ከሆነ ደግሞ የሰውየውን ነው እንጂ የራሳችሁን አይደለም የምታስገቡት። እዚህ ጋር ሀሳቢ ገብቷችኋል ብዬ አስባለሁ። እዚህ ጋር ሁሉንም ነገር መሙላት ነው። ከዛ ይሄ ከስር ሪሲፕሊንት ኢሜይል የሚለውን ማሳለፍ ትችላላችሁ። ኦፕሽናል ነው። ብር ተልኮልሃል ብሎ ለሰውዬ ይነግሯል። ቢነግረውም ባይነግረውም ችግር የለም፣ እናንተ ትነግሩታላችሁ ብዬ አስባለሁ። ከዛ ኮንቲኒው ቱ ፔፓል ምናምን ይኸው እዚህ ጋር ትራንስፊሽን ፊውን ይነግራቸዋል። $2.99 እንደሆነ ማለት ነው። ከዛ
እዚህ ጋር ችግሩ ማለት ነው እዚህ ጋር ራውቲንግ ነምበር ሚላል ይሄን ራውቲንግ ነምበር አካውንት ቡካቹ ላይ አታገኙስም እዛ ሄዳችሁ የሚሰጧችሁ ኮድ አለ ወይ እናንተ ወስዳችሁ ይሄ ዙም እንት ላይ ሆናችሁ ወስዳችሁ ስላችሁ ዛ ባንክ ማለት ነው አዋሽ ባንክ ውስጥ በዙም ስትልኩ ፔፓልን የተቀበለው አንድ ብቻኛ እንትን አዋሽ ባንክ ስለሆነ ነው ገብቷችኋል በያስባለሁ እና ቀደም ያልኳችሁ አምስት አፕሊኬሽኖች ምናምን ይሄ ቪዲዮ ነው እና ፔፓል አካውንት አከፋፈት አሁን በከርሰር እየጠቆምኩበት ያለሁት ነው አመሰግናለሁ እና ለሁላችሁም አንድ ነገር ለነግራችሁ የምፈልገው ማለት ነው እዚህ ቻናል ላይ ከገባችሁ እኔ በጣም ብዙ ብር የምሰሩባቸው ነገሮች አሳያችኋለሁ አሁን በሰራችሁ በብር ከቤተሰቦቻችሁ ጋር ቫኬሽን ልትሄዱ ትችላላችሁ የራሳችሁን ቢዝነስ ልትጀምሩ ትችላላችሁ እና ሰብስክራይብ አድርጋችሁ መከታተል ነው ቻናል እመኑኝ እኔ የምለቃችሁ ቪዲዮዎች ወራዊ ተቀጥራችሁ የምሰሩባቸው ዌብሳይቶች ብዙ ነገሮች ስለምለቅ ሰብስክራይብ ማድረግ እንዳትረሱ ቪዲዮ ከተመቻችሁ ላይክ